ምን ያክል ዋጋ እንደሚያስከፍለው አላወቀም ነበር ያን ቪዲዮ ሲሰራ ምክንያቱም ይቺ አንድ ዓመት ያአልሞላትን ህፃልጅ ከእናት ላይ ነጥቆ ወስዶ ለሌላ ሰው መስጠት አስገድዶ እናትን ቀምቶ በህግ እንደሚያስጠይቀው ወህኒ ቤት እንደሚወረውረው አላወቀም ነበር ገብቷቸል ዛሬ እንግዲህ አወልና ና ልም ድርግም ብለዋል ማለት ነው እኔ ደግሞ አንዳንድ የደረሱ መረጃዎች አሉ ወደ እናንተ ይዤላችሁ ቀርብ ያለው በዚህ አጋጣሚ ቪዲዮ ላይክ ሼር አድርጉ ሰላም አሌኩም ወራህመቱላሂ ወበረከቱ ውድ ና የተከበራችሁ የዘይነብ ንድሬስ ዩቲብ ቻናል ቤተሰቦች ሰላም እንዴት ናችሁ በያላችሁበት የዓለም ክፍል ሰላማችሁ ብዝት ይበል እያልኩኝ ዛሬ አዳዲስ መረጃዎች ስላሉ ወደ እናንተ ይዤ መጥቻለሁ ምክንያቱም ማንም ሰው ማንም ማንም ለልዩ ከእናት የሚቀርብ የለም እውነት ለመናገር እንኳን አስተካክሎ አንድ አመት ያልሞላት ልጅ ይቅርና በቃ እናት በህይወታቸው አስፈላጊ ናት አባትም ያስፈልጋል ግን በዚህ ደረጃ ገና ህፃን ልጅ ገና ህፃን ልጅ የአንድ ወር ከምናምን ልጅ መንጥቆ ነጥቆ ለሁለተኛ ሚስቱ መስጠት ማለት በህግ እንደሚያስጠይቀው እንደሚያሳስረው ወህኒ ቤት እንደሚያወርደው አያቅም አያቅም በተለይ በተለይ የሰለጠነው አለም ኤሮፕና አሜሪካ ቢሆን ያንን ቪዲዮ ሁሉ እስከ ያስደርሱት ነበረ ምክንያቱም በዛ ሀገር የህፃናቶችና የሴቶች መብት የተከበረ ስለሆነ ማለት ነው ኢትዮጵያ ውስጥ መሆኑ ጠቀመው በነገራችን ላይ አወል ያው ህግም ስለሌለ ማለት ነው ሁለተኛ ሚስቴ ትወዳታለች አንችንም ትወድሻለ የተስማምታቸው አብረን አንድ ቤት ውስጥ እንኖር ካልሆነ ግን ሚጣ የአንቺ መጫዋቻ አትሆንም የእንጀራ እናቷን ፍቅር አግኝታ የኔን አባቷን ፍቅር አግኝታ ማደግ አለባት ብሎ አፉን ሞልቶ ነው ነጥቆ የወሰዳት ሚጣል ማለት ነው እንግዲህ ሰምታችኋል ከባለቤቱ ያወቀ ቡዳ ነው አማራ ሲተርት እንዴ ከናቷ ከናት ይቀርባል እንዴ ከናት ይቀርብ እኮ የለም አወል ምን እየሆንክ ነው ምን እየሆንክ ነው የምትረዳት እናቷ ነች እናቷና እናቷ ብቻ አይደለችም ያችንጀራ እናት ብየዋ ቀርቶ አንተ እንኳን ስለ ልጅህ ምንም አታቅም እንዴት ነው ነጥቀ ወስደህ አንቺ መጫዋቻ አትሆንም ያንቺ መጫዋቻ አትሆንም ልትላት የምትችለው እናት እኮ ነች ዘጠኝ ወር ተሸክማ አምጣ ወልዳ የምታቅፋት ምክራን የምታይባት እናቷ ነች ግባህ እንዴት ነው መጫወቻ ልታደርጋት የምትችለው እናት ልጆቿን መጫወቻ አታደርግም ብታውቀው ኖሮ በህግ ሁላ ላይ ምክንያቱም ይች ልጅ ገና አንድ አመት ከምናምን ወራት ነው የተቆጠረው እንደ የእድሜ ገደብ አለው ለአባት ሊሰጠው የሚችልበት ጊዜ ማለት ነው በህግ ደረጃ ራሱ ብትሄድ በእድሜ ስለሆነ አባት ዩሰድ እናት ትቀመጥ የሚለው ህጉ ያው ኢትዮጵያ ውስጥ ህጉ ስለማይከበር ነው እንጂ በደንብ ነው የሚያስጠይቅህ በደንብ ነው ልትታሰር ሁላ የምትችለው ነጥቀህ ልጇን ወስደህባት ማለት ነው እና እያደረግ ያለው ነገር በጣም ስህተት ነው ለማለት ነው እዚጋ የምሰሩት ቪዲዮ የምሪሁን ይሁን ምናምን እሱ አይመለከተኝም ማንም ሰው የመስራት መብት አለው ግን በዚህ ደረጃ ህፃኗን እያመናጨቃችሁ አምጣ ልጄን አምጭ ልጄን እያላችሁ እሷን ለምን ታስጨንቋታላችሁ አንዴ አንተ ስትወስዳት አንዴ እሷ ስትወስዳት በጣም ተጨንቃ እያለቀሰች ነበር ቢያንስ ለልጅቱ አታስቡም ወይ በቃ አግብቻ አለሁ ብልሃል አደለ ያገባኸው ደግሞ እስልምና ስለሚፈቅድ ምናምን ብልሃል እስልምና የሚፈቅደው ሁለትን ሴቶች አንድ ቤት ውስጥ አኑር አይልም አንድ ቤት ውስጥ አስቀምጣቸው አይልም ቤት ሂሳብ ነው ቤት ሀገር ነው የትኛው የቁርአን አያ ነው የትኛው ሀዲስ ነው አንድ ቤት ውስጥ ሚስቶቻችሁን አስቀምጡ የሚለው እንደ ለቤት መክፈል የማትችል ሰውነህ እንደ ሁለት ሚስት ይዘህ የምትኖረው እዚህ መሀል ልጅቱን አታሰቃየዋት በቃ ይበቃል የሚሆን ወሬ አውሩ የሚሆን ወሬ ደስ የሚል ነገር አድርጉ እንጂ በዚህ መልኩ ሳዳ የእውነት በዛ ትበዛባለች ሳራ በጣም ቆንጅዬ ልጅ ነች ትበዛባለች እንዴት በዛች በነጫ ጩባ ሲጀመር ሃይማኖታችሁም አንድ አይነት አይደለም ሲቀጥል ደግሞ ልጅቱን እዝጋ አታሰቃየት በቃ አግብተህ ልጅህን እየመጣህ ልክ ሳራ እንዳለችው በሳምንትም ሆነ በምን እየመጣህ ማየት ትችላለህ እንጂ ከእሷ ላይ ልጇን ልትነጥቃት አትችልም ሁለተኛ ሚስቴ እኔ ቤት ቤትሽ መጣ አብረን አንድ ላይ ካልኖርን ብለህ የሳዓዲን ልጅ ልትነጥቃት አትችልም ህጉም ሸሪአውም ሁሉም የሚፈቅድላት አሁን ላይ አሁን ባለችበት እድሜ ላይ ለሰአዳ ነው ገብቷል ስለማታቅ ነው ሰአዳ አሁን ብትከስህ ብታመለክት ልታሳስረ ሁሉ ትችላለች ያው የኢትዮጵያ ህግ ብዙም ባይሰራም ማለት ነው እንደ ኤሮፕና እንደ አሜሪካ ባይሆንም ብታመለክት ልጇን ይፈርዱላታል ብዬ ነው ማስበው እንደዛ ስለሆነ እና ከዚህ ሁሉ ውጥንቅጥ በቃ አግብተህ ሄደሃል ልጅህን እየመጣህ ማየት ትችላለህ ለልጅህ የሚያስፈልገውን ነገር አድርግ እዛ ጋር ሄደህ ኖር ምርጫ ሰጥታለች ሁሉንም ትተህና ልጅህን ምረጥ እኔን ምረጥ እሷን ተው ብልሃለች አልመርጥም ሁለታችሁን መወዳችኋለሁ ከፈለግ ሻንች አረብ ሀገር ሂጂ ምናምን ስጀመር አንተ በማን ጋር ደርሰህ ነው እሷን አረብ ሀገር ሂጂ ስትፈልጊ ልጄ ከሚስቴ ጋር ታድጋለች ምናምን ረባክህ ማን የወለደው ነው ማን የሚያሳድገው ረ ሼም ነው እውነት ሼም ነው ሸም ነው እኔ በጣም ነው የመወዳችሁ በጣም ነው የምከታተላችሁ በፊት በተለይ ሳውዲ እንደነበራችሁ ምናምን በጣም የምትመችን ዩቱበሮች ናችሁ ኢትዮጵያ ራሱ ብመጣ እናንተን የማግኘት ፍላጎት አለኝ እና የሆነ አሁን ላይ ግን እየደበረኝ ነው የደበረኝ ነገር የምትሰሩት ቪዲዮ ሳይሆን በሚጣ ላይ እና አንዳንድ ነገሮች ልክ እስልምና ሳይገባችሁ በቃ ይፈቀዳል የሚለውን ብቻ ይዛችሁ የምትሄዱት መንገድ የተሳሳተ ስለሆነ ሀሳቤን አስተያየትን ለመስጠት ነው ይመቻችሁ ህዝቡ እንደዚህ ነው የሚወደው ስሩ በደንብ ስሩ መስራት ያለባችሁን ስሩ ግን ሚጣንዝጋ አስገብታችሁ አታሰቃዩት እባካችሁ ዛሬ ግን ምኑናችሁ ነው የሰማሁት ነገር እውነት ነው እውነት ሰአዳ አመልክታ ከሳህ ምናምን ታስረህ ነው ዛሬ ቪዲዮ አለቀቃችሁ እነዛ የሰማው ስለሆነ ያው ነው ዛ አካባቢ ሚስጥር የሚነግረኝ ሰው አለ ለማንኛውም እባክህ አወል ወደ ቀልብህ ተመለስና ልጇን ስጣት በፈለክበት ሰዓት ደግሞ ልጅህን እየሄድ ክማየት ትችላለ ከዛ በተረፈ ሰአዳ ይመችሽ ጀግና ንሽ እንደ ሌሎቹ ሳታለቃቅሺ ቆፍጠን ብለሻል ይመቻችሁ ቪዲዮ ላይክ አድርጉ